አስመረቃችን ከመሄድ በፊት ኡስታዝ ጀማል መሐመድ ሲራጅን ወደ መድረክ ጋብዘውና አንድ አንድ ነገሮችን እንዲያወራን በአላህ ስም ጠይቃለሁኝ። ኡስታዝ ጀማል ፈሊት ፈደል መሽኮሮቻል። طيب አሁን በድጋሜ ኡስታዝ ጀማል እንኳን ደህና መጣላለሁ። ምናልባት በተለያየ ሚዲያ ላይ አቀርበው ሲያናገሩ ሰምታችኋል። ያንንም ፕሮግራም ያልተከታተልነው እንደሞች እኔ ጀማልን አንድ የምጠይቀው ነገር አለኝ። በመጀመሪያ እንኳን ለዛሬው ቀን በሰላም አላህ አደረሰ አላህ Subhanahu Wa Ta'ala የተመሰገነ ይሁን ይያልኩኝ። በቀጥታ የማልፈው ከዚህ ኪታብ በፊት ያዘጋጀው አጥር ያለ ተጅዊድ ኪታብ አለና አሁን ደግሞ ይሄንን ባለ 207 ገጽ አዘጋጅቷል። አላኩል ያህል ይሄንን ተጅዊድ በአማርኛ መጽሐፍ ለማዘጋጀት ምን አነሳሳህ ነው ነው የሚለው ደረቅ ጥያቄ ነው። ምርጫ የለው። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على اشرف الانبياء والمرسلين نبينا محمد وعلى اله وصحبه اجمعين وبعد السلام الله عليكم ورحمته وبركاته. صراحة بتأم دس السلع لي عندن قزيم من ناقر مياتر بيتها كتامي ألا بلوم مدرك لاي موتات وريت إياكي وكما قباتي بفيت مدرك لاي موتات بتأم يسفر بلوم دقمو شيخو شاكين باللوبات مدرك لاي وطو من ناقر دقمو يباس فراتو اندي كامريا درقوال من البات ميفراتو مقلجا ويم دقمو يفرات مركتوش من دنا شورت ديك تجلالة ለነዚህ ምልክቶች ምናልባትም መናገር ያሰበው ነገር ሙሉ በሙሉ መናገር የማይችልበት አጋጣሚ አለ። ይሄ አንደኛው ነው። ሁለተኛ ደግሞ የሰውነት መርገብ ከባለው ይሄም ደግሞ አላኩል ያህል እዚህ ላይ ላቆመውና ይሄንን መጽሐፍ ሰራሃ ለዘጋጅ ያነሳሳይ ነገር ምንድነው? እንደሚታወቀው መሸይኾቻችን አሉ፣ ዱዓቶች አሉ፣ ኡስታዶች አሉ በተሰጣቸው ተሰጥኦ صراحه ما قصروا يعني يستمروا ያሉበት ሁኔታ ነው ያለው። ولكن ብዙ መሻይኾች ቢኖሩም በዚህ ዙሪያ ላይ በቁርአን የተሰራ ግን ማየት በጣም አስቸጋሪ ነበር። እንደውም አሁን ባለንበት ወቅት ላይ ትንሽ እየተንሰራፋ መጣ እንጂ ምናልባትም በሀገራችን ታስተውሱ ከሆነ በሰፈር ደረጃ ሂዶ ካልቀራ ወይንም ደግሞ በአከባቢያችን በሚገኘው መርከዝ ገብቶ ካልቀራ እንደውም በአከባቢያችን አሉ አይደለም በረንዳ ላይ ቁጭ ብለው የሚያስቀሩ እነዚህን ነገራቶች ተሳትፎ ካልተማረ እድሉን ያገኘው ማለት ይችላል። በሀገራችን እንደሚታወቀው ቁርአንን ማንበብ ከመቻሉት የበለጠው ማንበብ የማይችሉ ናቸው ብዬ መገመት እስከምችል ድረስ ማለት ነው። ወሪላ አልহামድ አሁን በተለይ አረብ ሀገራቶች ላይ እንደሚታወቀው በርካታ ሙስሊም እህት ወንድሞች አሉ ለዚህ ትግል የሚያደርጉ ቁርአንን ማንበብ አይችሉም ነበር ነገር ግን ለማንበብ ጥረት እያደረጉ ያሉበት ሁኔታ ነው ያለው። እና ይሄንን መጽሐፍ ለዘጋጀ ነሳሳይ ምንድነው ትላልቅ መሻይኾች አሉ صراحه يعني ስም ራሱ ያጥራቸዋል ትላልቅ በተለይ ነሸኽ ሰይድ አህመድ ሙስጠፋ حفظه الله እሳቸው ጋር ተፍሲር አለ። የሳቸውን ተፍሲር የምንከታተለው ምን ያክሎቻችን ነው ቁርአን ማንበብ የምንችለው? እዛ ላይ ጥያቄ በጠይቅ እርግጠኛ ነኝ ከግማሽ በላይ የሚሆኑት ቁርአን ማንበብ ላይ ይችሉ ይችላሉ። طيب እነዚህ ሰዎች በዳዓዋ መልክ ሰምተው ነው የሚሄዱት ወይንስ የሳቸውን መተካት ይችላሉ ለሚለው ጥያቄ አናገኝለትም መልስ። ስለዚህ ያ ነገር በጣም እንትሪ ላይ ነበርና የመጀመሪያው መጽሐፍ ሳዘጋጅ والله በጣም ብዙ መጻፍ ፈልጌ ነበር በአማርኛ የተዘጋጁ አሸን ለማሰራጨት እንዳመች ማለት ነውና ኢትዮጵያ ላይ የተወሰኑ መጻፍቶችን አገኘሁኝ ጀዛሁላሁ ኸይረን ያኒ እንደዚህ እንትንም ሰፋ ያሉ ባይፎክ ባቅማቸው ግን ሰርቶ አስቀምጠውታል በነጃሺ የተወሰኑ መጻፍቶችን አገኘሁኝ እንደዚሁም በሌላም ወላኪን አጥጋቢው ሆኖ አልታየም ያነዛም በተርጅማል መልኩ የተዘጋጁ ናቸው አናሳ ናቸው ማስመጣትም አልቻልኩም። ልክ የመጀመሪያው መጽሐፍ ለማዘጋጀት ያደረኩት ነገር ምንድነው ኢንተርኔት ላይ ገባሁኝና የተወሰኑ 17 ገጾች በሚሆኑ ሙሉውን ህግጋቶችን ያካተተ አገኘሁኝ።
يا مالت تجويد انجدين دمي تاوكو بزو تنتاني يفلقال بزو ماسرة دات يفلقال باسرة سبا تقصو جاو اللو فك تكاتو ماقينيت يعني لسو لابرة تسابو عطقابي دلم نقر قندو نزي ناس سمرا لالو سوو شننش ياندان دامار نيا مقسامي وشلوهنو شلالو يو على كل حال النزي ناسرة سبا تقصو شنبا مياز بكا تايسر راهو تنش ماستكا كي عدركي ببرينت ملوكو نبرا اندي تارسي فلوكوت ولكن يا الله سبحانه وتعالى قدر هوننا يا الله سبحانه وتعالى فلاغوت هوننا عندنا وندموچ አሉ መጽሐፉ በመጽሐፍ መልኩ እንዲዘጋጅ የሚፈልጉና በነሱ ማመላከት በነሱ አይዞ በርታ በሚል እንትን ማበረታቻ ወለላህ الحمد يعني መጀመሪያው መጽሐፍ አደረበ አለ መልኩ በA5 በአነስ ባለ ሳይዝ ማለት ነው ወደ 140 ገጽ የሚሆን አጋቢ ተዘጋጅቶ ተሰራጨ ነገር ግን የተከሰተው ነገር ከዚያ በኋላ ነበር 140 ገጹ 5000 ንስኻ ብቻ ነበር የታተመው በሰዓቱ 5000 ንስኻ ያኒ በመክተበ ዳዋ ዙሪያ ላይ ሲታይ ትንሽ ብዙ ነው ያኒ ቶሎ የሚያልቅ አይደለም ያ መጽሐፍ ግን ሱብሃንአላህ ባኒ ባጭር ጊዜ ውስጥ ነው ያለቀው ባጭር ጊዜ ውስጥ ያለቀው ለምንድን ነው የሚለው ፈላጎታቸው ምን ያክል ብርቱ ከመሆኑ የተነሳ ነው ምን ያክል እንደሚፈልጉት ያኒ ስለተረዱ ነው ያኒ ምን ያክል የተጅዊት ተመህርት ጉድለት መኖሩን የሚያመላክት ነውና ከዚያ በኋላ ግን ቢያንስ አስፈጨ መስራት አለብኝ የሚለው ከዛ ማታጥቄ የተነሳውት ማለት ይችላል እና ይሄ መጽሐፉ صراحه ይፈልጋል ፎቶሾፕ ራስዎ ይቻለ ይፈልጋል ራስዎ ይቻለ እንትን ይፈልጋል ኤዲተር ይፈልጋል ዲዛይነር ይፈልጋል ولكن الحمد لله يا الله سبحانه وتعالى فقاده لنا ولا فوتوشوب ونم ديزاين ونم لكني يغباتشوال بيبا كم تكوت مالكو مولون ياو لما زقاجت الله سبحانه وتعالى أسجاري ايهنم يا الله سبحانه وتعالى فقاده ونونجي اني صراحة بزي مالكو يوتال بيبا مالكو مالكو منبر اندوم سيزو في عين يوماتو أربع قد سنة نبرا سايزو لما سفر لك قلت أرغو اندايت شقرو قلت أرغو كوش مادرك اندي تشرو يميلوم سفادركي سايزون لما زقاجت مكاركو ينا نكي بفيتوان متو أربوان قز كوبي أدركي ودى زينيا ودى أسرا سبات بحيرات نوما قصو طبعا ሳሰፈሮ 85 መንገድ ጽን የሆነው ያች ማለት ነው ከዛ አይ በቃ 100 ገጽ ሞላውና خلاص ይታተማል አነስ ባለ መልኩ የሚለውን አሰብኩኝ ከዚያ በኋላ ግን ሱብሃንአላህ ያኔ 100 ገጽ ነው ማለት ሳብ ነው ምክንያቱም አንዳንድ ነገሮችን ተጠቅመን ነው ብዙ ባህተና ይደረጋል ብዙ ነገራቶች እንዲላሉ አላኩል ሐሊን 100 ገጽ ገባ ልክ ሳላስበው ከ216 ገጽ በላይ ሄደብኝ ሳስበው መጽሐፉ በጣም ሊተልቅ ነው ዲሳፋ ነው እንዴ ይሄ ሰፊ ሆኖ ደግሞ ህብረተሰቡ ምናልባት ይቀበሉ ነገር ወይም ደግሞ የተቀባይነት ነገር ትንሽ አሳሰበኝና አንድ አንድ ነገሮች ለመጨመቅ መከርኩኝ አላኩል ሐል አልሐምዱሊላህ በ216 ነው ያው ቀንሽ ሆኖ በሌላ በእንትና አስቀምጨው ነው ገጹ 216 ገጽ ነው በ207 ነው የተቀመጠው ምክንያቱም ገጹ ሰፍቷል ብሎ እንዳይሰራችሁ ለማድረግ ማለት ነውና የአነሳሳይ ነገር እንግዲህ ሰፋ አድርጌ አብራርቼላለሁ ይሄንን ይመስላል ጀዛኩሙላህ ኸይር እሺ እስኪ መጨረሻና ያው መቼም ሁላችንም እንደምናውቀው አማርኛና አረብኛ ቋንቋ እኩል አይደለም አረብኛ በጣም ሰፊ ነው ምንስ ከሚገባይ ድረስ ብዙ ማንባቢ ባለሆነም አረብኛ ሰፊ ነው አማርኛ ደግሞ እንደምታውቁት ነው እነዚህ የተጅዊድ ህግጋቶች ውስጥ ስተነተን አንዳንድ አረብኛ ቃላቶች አማርኛ ላይ ይገኝላቸው ይችላሉ በየነ መገመተው ነው በራሴ ትንሽ እንትን ይላልና እሱን እንዴት አደረክ ነው ወይስ እንዳለ አረብኛውን ቃል ያስቀምጥከው ወይስ ትርጉም ያግታላችሁ በመሆኑ ሙላ ተቸገርከም ወይስ እንዴት ነው صراحه እንዳልከው ትንሽ ይከብዳል ቃላቶችን ወደ አማርኛ እንትን ብሎ መቀየሮ ማስቀመጥ ከባድ ነው ግን ያው ተጁድ ስለሆነ ያንዳንዱን ቃል በአማርኛ አዙረን ካስቀመጥ ነው ይከብዳል ያኒ ሰውም ተጁድ መሆኑን የሚዘነጋበት አጋጣሚ አለና በቀጥታ ዋና ዋና ርዕሶቹን እንዳለ አረበኛውን ቃሉን ተጠቅሚ በአማርኛ ጽፍ ያስቀመጥኩበት ሁኔታ ነው ያለው ለምን ያንን አማርኛውን ትርጓሚውን ካስቀመጥ ነው ምክንያቱም ትርጓሚ የቋንቋ ምሁራኖች የተረጎሙት ትርጓሚ አለ የተጁድ ምሁራኖች የተረጎሙት ትርጓሚ አለ
سلزي بامانين يوم أسكمة على بان تي تجور مورانو تاسكمة تلا تنتروقامي نم تاسكمة تاو سلزي مني هنا المالتنو بيسافر كارو مالتنو سلزي ندال سوتشون بعربينيا يتكمة توت يهينن عرب بعربينيا يتكمة توم بامانين يوم أزور كذا بوهلا يقام قام مورانو تاسكمة تلا تنتروقامي نا اندزيم دعو يتجور مورانو تاسكمة تلا تنتروقامي بكا تاسكمة تشوالو جين يايد اللهمان نونا كير أوني إننيو يقانقوانا يتجر مهرانو تشاسكمدو لترقوامي من الباتم لان ردون نشرالن لان ردون نشرالن يهينن بمملكو ياسكمكو يتجر مهرانو راسو نشالة تنتانيا چون مجمرالي مردات ياسفلقال لكني بتردهو تملكو اني براسي قلزا ودامارن يامك ايير مالتنو اندال يقانقوا مهرانو تشاسكمدو لترقوامي اللي يتجويد مهرانو تشاسكمدو لترقوامي بكتا تكمدوال مسافو لي كذي أبو هلا جني مسفل جو من علم يا يتجر مهرانوتش ياس كمتو تنترقوامي أني بترد دوت ملكو لهبرت سبو بكل على ويردو تلبيه بجمتكوت عجلارس لا زري كرش ياس كمل شوالم يين وانو يتكمتو نبا سفيو عندر أسلم ياس كمت طبعا عربي يوم بتملكتوت يظهر خلاص يظهر مالتي مالتنا وقام قام مرانو تشين مالتنا يتجر مرانو تشين مالتنا في دلو يهيننا مسالو تشيني تكسال انتهى الموضوع يعني جند الزايد اللهم يتجيت رأسه رأسه اللهم ساري إدغام كهونة ويم إظهار كهونة هم يلوشهم ليهونو كرالو يقوان قوانا يتجر مرانو تشاسكمتو لتنترقوامي كاسكمتو كيبوهالا كذابوهالا يتجر مرانو تشاسكمتو تنترقوامي إني بتردو تملكو لهبرة تسوي يردوال بيه بقمتو تملكو تبراتو تكمدوال كذابا كدتا مسالوش مسالوش دمو رأسو يشال مابرايا اسفلقاتوال مابرايا كذابوهالا دقمو ايالا بزرن تنتانوشن آن دينيو بيالفو آن دينيو نالفوهم ليلون دغنا امارنيا بمتكم مالكو على مسري بصوف يمناسكمتو يمنانبو عربي امارنيا منالباتم انت اللي ياسفلغو يشلال ليلى يمياسردان سو لا ياسفلغو يشلال نغرغن اني لك مجمرى لا سلترداوت يمجمرياون مصحف لا ياستماركو يالو تامارنيا لهبرتسبو غلصنو يعني على مسري ني ياستماركو يالو يا مهندس سياستمر يمياسكم يميتكماچو امارنيو چم دمو لا سياسردا የማስረዳት ሂደቱ ለህብረተሰቡ ግልጽ ነው ወጭ ማንኛም ሳይገባው ያልፈው ያን ልክ በጽሑፍ መቀየር ማለት ነው ለምሳሌ አንድ ሰው ይሄንን መጽሐፍ ይዞ እያነበበ ያለ ወይንን ያናገው ይተራገርኩኝ መስረበት አጋጣሚ ያለና ይሄንን በብዛት አሸን ህብረተሰቡ ሙሉ በሙሉ እንዲጠቀሙበት በማሰብ ማለት ነውና ይሄን ይመስላል ብዙ ትንታኔ ያስፈልጋል አይ አይደለም አሁን የመጨረሻ ጥያቄ ነው ባለፈው ተማሪዎች አስተማር ኮርስ ያራት ወር ኮርስ ተስመርቀሃል ምን ያህል ተማሪዎች ተመረቁ ውጤታቸው እንዴት ነው ወደፊት መናስባል የመጨረሻ ጥያቄ ነው አዎ ያው ግን ስለ መጽሐፉ ምናልባትም አንድ ትንታኔ ይፈልግ ነበር ምክንያቱም አሽን ግልጽ ማድረግ ስላለብኝ ማለት ነው ካንተ ጥያቄ ወደ ኋላ አዘገየውና መጽሐፉን ለሶስት ነው ከፍ ያስቀመጥኩት አወለን መጽሐፉ ለሶስት ነው ከፍ ያስቀመጥኩት አንደኛ አንባበብን በተመለከተ ሁለተኛ تدريب لممدن بتملكتنا سوستنيا انبابون كاوكن كتلمامدن بوحالا نبابون كارغاغتن ود حفظ مكير يميبالون بسوست مركو ياسكمتكوت ينبابون هيدت بتملكته بزو